ቅድሚያ ለረዳኝ እዚህ ከፊታችሁ ላቆመኝ ለጌታ ለኢየሱስ ክርስቶስ ምስጋና አቀርቡ። ክብር አምጡለት ለጌታ ክብር። እኔ የመጣሁት ካዳማ ነው። ስሜ አንጓች መኩሪያ ባላለሁ። ለአምስት አመት የብደት መንፈስ ነው ከላይ ላይ የተሰበረው ነው የተፈወስኩት። ለአምስት አመት ነበር በሽታው ሲያሰቃየኝ የነበረ። ወጥቼ ለምን እንደወጣው አላማዬን አላቀውም። ተመልሼ ገባ ነበር ምንም ሳልሰራው ደቤት። ምሽት ጠላ ነበር። ምሽት 12 ሰዓት ልክ 12 ሰዓት ሲሆን እንዴት ነው የሚነጋ ብዬ ነበር አምሮ የሚጨነቀው። መድኃኒት ወስድ ነበር። በሳምንት ልክ ሳምንት ሲሞላኝ አኪም ቤት ገባለሁ። ሳምንት ሲሞላኝ አኪም ቤት ቀን ካልገባው ለሊት ገባለሁ። ለሊት እንደምንም ካደርኩ ጧት ገባለሁ። ህይወቴን ሁሉ ባዶ አድርጎኝ አሁን በፊታችሁ ማለቅሰው የደስታ ነው። እለታችሁን ጭብጨባችሁን ለጌታ ክብር። ጥላት ካነሳኝ በርግጥ ጌታ ያረገልኝ ይበልጣል። ያልገባውበት የለም። ያልየርኩበት ክምና የለም። ያልየርኩበት ጸበል የለም። ያልየርኩበትም ቸርች የለም። ልፈወስ አልቻልኩ። ኤመድ በሽታ ከኔ በቃ እንዲፋታኛል በቀላሉ አላልኩም አላመንኩ። ባለቤቴ ነው የእግዚአብሔር ሰው ቻናል ከን ሶስት ወር ነው ያየው። ሁኔታዎች ለመጣ ይያል ሁኔታዎች ይበላሹብኛል ይበላሹብኛል። አምስት ወሬ ነው ቻናል ከን ማየት ከጀመርኩት እና ከለታት አንድ ቀን ከሶስት ወር በኋላ ተሳካልኝ። ገስታውስ ገባው ጸለይከልኝ። ከዛ ወዲ መልካም እንቅልፍተኛለሁ በሰላም እነሳለሁ። ጉባኤ ቆሞ ለጌታ ክብር ያመጣ ያለው ሰው ለጌታ ክብር ቆሞ እልልታ ጭብጨባ። አመኜ እዋልከዳኝ በኔላ ያልፈረደም አመኜ አልከዳ ጆስ ከፊ በዶላሴ በኔላ ያልፈረ በጭብጨባ እግዚአብሔር የሊዳኛ ዘከከል ወለተኛ እግዚአብሔር የሊዳኛ ዘከከል ወለተኛ በጓናይ ሆይ ቅዱስ ነው ስለው በአደባባይ ላይ ስራዬን ሰራ ልቤ ቀለጣል በፍቅሩ ተኮሳ ሰላም ነው የሞላ ብዝገ ጨብጨባሴ ቁጭ ብሎ እግዚአብሔር ያክብራችሁ። ይኸው ሁለት ወር ሊሆነኝ ስምንት ቀን ነው የቀረኝ። የካቲት 16 ነው የገባሁት። የስኳር መርፌውን የስኳር መድኃኒት 7 አመቴ ነው ከጀመርኩኝ። ልክ የካቲት በቃ የሱ አምላክ አምላክ ነው ይፈውሰኛል የማን ጌታ ጌታ እንደሆነ ከዚህ በኋላ እንታያያል በጌታ ተወራርጄ በጌታ ፊት ገስታውስ ገባው። ጌታ እንዳልኩት አደረገልኝ። ከየካቲት 16 ጧት ቀዳሜ ጧት ወደ ገስታውስ ልገባ ጧት ላይ ነው መድኃኒቱን የወሰርኩት። ከዛ ጀምሮ የስኳር ኢንሱሊን የሚባል አልወስድም። ሁለት ወር የህክምና ቤት አልሄድኩ። ጌታ ይባረክ። በጣም የሚገርም እኮ ነው። 5 አመት ሙሉ ነው የምሰቃየው። ቀደም እንደ ተናገረች ነበር አንዴ ከቤት ከወጣው መመለስ ያስቸግረኛል። በጣም ራሴን አላቅም። በጣም በብዙ ስቃይ ነው ወደ ቤት የምመለሰው። እጅግ በጣም ከስር ያለው በብዙ መንገድ አክም ቤተ ጅም ተሞክር ያለው ግን ምንም መፍት ያልተገኘም። ወደ እግዚአብሔር ሰው ጋር ገስተውስ ገባው ነፃ ወተሻላለኝ አመን አልኩኝ። ላንዴና ለመጨረሻ የእብደት መንፈስ ከላይ ተመቶ በፊታችሁ ቆም ያለው ትላለች። ለጌታ ክብር ጭብጨባ ለታ። እኔ ምልሽ በሽታው በጣም ከባድ ነው ማለት ነው። በጣም ከባድ ነው ሐዋርያ። በዚህ አጋጣሚ በጣም ነው ወድ
በዚህ ፍት እንደወድ ለነግረን አይመጣውት አመስግኑት ጌታን በለታ በጨብጨባ አውናት በጣም ነው ሞድ አንተን የሰጠን ጌታ ይባረክ አሜን አንተ ገና ብዙ ትውልድ ታስመልጣለህ ተባረከሻ ዘርህ ይባረክ አሜን በእንደዚህ አይነት ሁኔታ የሚሰቃዩ ሰዎች ወደዚህ ይምጡ እዚህ ቤት ፈውስ አለ ሌላ የትም ቦታ አይሄዱ እኔ ጸበልም ይጃለሁ ቸርችም ይጃለሁ ህክምናም ይጃለሁ ያልገባውበት ጉድጓድ የለም ያልወንኩት ነገር የለም የባል መዳኒትም ወስጃለሁ ግን ምንም ልፈወስ አልቻልኩ ሁሌ ይሄ በሽታ ግን ከኔ ላይ ይወገድ ይሆን የሚል ጥያቄ ነበር ይሄ ቀለኒ ታምር ነው ጌታና መስክኑ በለታ በጨብጨባ ደስ ያለው ለጌታ በገናውን እጄ የደረደ አቤ ምረትህን የተናገ መንፈሴና ነፍሴ ባንተ ተስማ ሃሌሉያ አሜን እሷ አለች ተፈውሼ ቀረው አለች እጃችሁን ከፍ አድርጉልኝ በኢየሱስም ስር ነቀል ፈውስ ይሆናል ስር ነቀል ፈውስ ይሆናል ሙሉ ፈውስ ይሆናል እናንተ ደክማችሁ እግዚአብሔር ከዚህ በኋላ ስራ ይጀምራል አሜን ፈሮላችኋል አሜን በሩት ሀገር ነበር ምኖረው አራት አመት ቆይቻለሁ አልተሳካልኝም በጣም ተጨነኩኝ አንተም ጉባኤ ላይ ያገለገልክ በቲቪ ላይ መርገም ከተው አይሆንም ስቃይም ከተው አይሆንም ደሞ ታርፋላችሁ ወደ ሀገራችሁ በሰላም ትገባላችሁ ብለ እያወስክ ነበር በሰዓቱ በጣም ከባድ አዋጅ ነበር ይሄ ምኖርበት ቤት ላይ አዋጅ ነበርና ተጨንቄ ቴሌቪዥኑን እኔም ነካው ጌታ ሆይ ይሄ ነገር በህይወቴ ላይ ይሁን ብዬ አመን ብዬ ተቀበልኩኝ በሰው አልፎ ያንተ እግዚአብሔር አንተ ያወስክ ነበር እግዚአብሔር ቃል በህይወቴ ላይ ጸንቶ በሰላም ወደ ሀገር ገብቼ ያው እንደና ሆኜ በፊታችሁ ቆም ያለው ትላለች ጌታን በጭብጨባ በልታ አመስግኑላት